ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን፣ የዕለተ ማክሰኞ የውቅታዊ የምሽት የውቅታዊ ዜና ክፍለ ጊዜያችን አሁን ጀምረናል። በቅድሚያም አበይት ዜናዎች። በነገማታ ጀምሮ በየአመቱ እንደተለመደው በሁለተኛው የዓለም ጦርነት ወቅት በናዚዎች የተጨፈጨፉት 6 ሚሊዮን ወገኖቻችን እስከ ሐሙስ ምሽት ድረስ ይታሰባሉ። ሽትራውስ በተሰኘው ኩባንያ የሚመረቱት ሾኮላዶች በገበያ እንዲነሱ ኩባንያው ውሳኔ ላይ ደርሷል። ኩባንያው እዚህ ውሳኔ ላይ ሊደርስ የቻለበት በምርቱ ላይ ሳልሞኔ የተሰኘ ባክቴሪያ በመገኘቱ እንደሆነ ታውቋል። ተጨማሪ ማብራሪያ ሰጠን ጋቢ ወርቁ በዙም ከሃይፋ ለ ተናስልኝ ጋቢ። ጋቢ እንግዲህ ይህ ኩባንያ ያስተላለፈው መልእክት አለ፣ ውሳኔም ላይም ደርሷልኝ። ይሄ ባክቴሪያ ምንድነው? ምን አይነት ችግርስ ሊያመጣ ይችላል? እንዴትስ ሊገኝ ቻለ? አሁን እንግዲህ በመጀመሪያ ደረጃ ሊገኝ የቻለው ኤሊት በመባል የሚታወቀው የሾኮላድ ማምረቻ ኢንዱስትሪ ወይም ደግሞ ፋብሪካቸው ነው። ከዚያ ያለው በሁሉም አይደለም ግን በውስን የሾኮላድ ምርቶች ከዚያ ላይ በተለይ ከሁለት ወር በፊት የተመረቱ አዎ፣ እንግዲህ ከዚያ ሁሉም በአጠቃላይ አይደለም። ከዚያ ውስጥ እንግዲህ በትንሹ የተገኘበትና ያ ከተገኘ ደግሞ ምናልባት በበርካታዎች ሊኖር ይችላል በሚል ስጋት አሁን ይህንን እንዳትጠቀሙ የገዛችሁ ካላችሁም መልሱ የተባለበት ሁኔታ ነው ያለ። በዛሬው ዕለት የጤና ጥበቃ ዋና ስራ አስኪያጅ ፕሮፌሰር አሽ እንዳሉት ከሆነ አዎ፣ እኛ ምናልባት ነገሮችን በሌት ባለመልኩ ማየት ነበረብን፣ ይህ ነገር እንዳይከሰትም ከፍተኛ ጥረት መደረግ ነበረበት። ጥረት እንዳልተደረገ ያው ጠቁመዋል ማለት ነው። ስለዚህ አሁን ሽትራውስ የሚባለው ይህ ትልቅ ኩባንያ ነው። እሱ አሁን ማናቸውም ሰው ይህንን ሾኮላድ ኤሊት የሚባለውን የገዛችሁና ምናልባት ይሄ ሰዎችን የሚጎዳ ነው፣ በተለይ ህፃናትን የሚጎዳ ነው። እነሱንም ከበሉት በኋላ በሰውነታቸው ውስጥ የሚሰራጭ እና አንዳንዴ ሙቀታቸው እንዲጨምር እና ውስጣቸውም ደግሞ በአጠቃላይ ወደ አንጀታቸው የሚገባ እና እዚያ ላይ ችግር የሚፈጥር ስለሆነ ይህን እንዳትጠቀሙ መልሳችሁ የገዛችሁ ካላችሁ መልሱ እየተባለ ነው። በዚህ ላይ በእውነት ተመልካቾቻችን፣ ልጆች ያሏችሁ እንዲሁም ደግሞ ለአዋቂ ሰዎችም ይህም ይጎዳል፣ ሁሉንም ነው የሚጎዳ። ስለዚህ እነሱ እራሳቸው ይህንን የሚያመርቱት በዚህ ጉዳይ ጥናት እስኪደረግ ድረስ የገዛችሁም ካላችሁ አትጠቀሙበት እያሉ ስለሆነ ሁሉም በጥንቃቄ አይቶ የገዛ ካለ መመለስ ነው፣ ገንዘቡ ይመለስለታል ባለው ሁኔታ ማለት ነው። ስለዚህ አሁን ያለው ሁኔታ አስጊ ነው። አስጊ ስለሆነም ነው እንግዲህ መመለስ አለበት፣ እንደገና መታየት አለበት። ይህ የተለመደ ሁኔታ ነው። እንኳን በዚህ በምንበላው እና በምንጠጣው ጉዳይ ቀርቶ በውስጡ ባክተሪያ ተገኝቶበታል ወይም ሰዎችን ለህመም የሚዳረግ ነገር ተገኝቶበታል ከተባለ እንኳን በዚህ ቀርቶ ሌላም ለምሳሌ በመኪናዎች እና በተለያዩ መንቀሳቀሻ የምንላቸው ነገሮች በእነሱም ትንሽ የሆነ እንከን በአንድ መኪና ከተገኘ የዚያ መኪና ሞዴል በሙሉ ይጠራል እና እንደገና ይፈተሻል። እንደው እስካሁን ድረስም በእውነት ይህን ሾኮላድ በመመገብ ሁለት ልጆች ሁለት ወንድማማቾች ናቸው ታመው ሕክምና ሂደው እርዳታ ተሰጥቷቸው ወደ ቤታቸው ተመልሰዋል። እንደተፈራውም ብዛት ያለው ሰውም ይህን በመብላት የታመመም የለም። እንደው እንዴት ነው በዚህ ዙሪያስ? ስለዚህ ያው መቼም ህመም ሁሉንም በአንዴ አይዝም። ቢሆንም ግን አንዳንዴ እነዚህ ለምሳሌ ይሆናሉ። ለምሳሌ የሚሆኑት ምንድን ነው? ሌላው ሁሉ ሰው ሲታመም መጠበቅ የለበትም። እነዚህ አሁን የሚያሳዩት ምንድን ነው? ይህን በልተው በዚህ የተነሳ ይህ አይነት ችግር ከደረሰባቸው ሌሎችም ችግር እንዳይደርስባቸው አስቀድሞ የእስራኤል የጤና ጥበቃ ጽሕፈት ቤት አስቀድሞ ማስጠንቀቂያውን ይሰጣል። በዚህ መሰረት ደግሞ ይህንን የሚያመርቱት እነሱም አዙረው ራሳቸውን መፈተሽ ስለሚገባቸው እና ማየት ስላለባቸው አሁን አጠቃላይ በሁሉም ነው ይህ ጉዳይ የተፈጸመ ወይስ ደግሞ ወይም በትንሽ ነገሮች የተፈጸመ እና ምናልባት ተሳስተው በአንድ በሁለት የእነሱ ምርቶች በዚያ ላይ ነው ችግሩ የደረሰ የሚለውንን እስኪያጣሩ ድረስ እና ተጣርቶ ከዚያ በኋላ ምንም አይነት ችግር የለም ተብሎ ለህዝቡ እስካልተገለጸ ድረስ
በዚህ አትጠቀሙ ተብሏል። መሆን ያለበት መልክቱ መልክቱ ግልጽ ነው። የገዛችሁ በሙሉ መልክቱ ተቀብላችሁ ተግባራዊ አድርጉ። ጋቢ እስከ ለጊዜው ለአሁን ቆደህና ቆይልኝ፣ በኋላ በድጋሚ እንገናኛለን። አመሰግናለሁ። ወደ ቀሪ ዜናዎቻችን ስናልፍ ከያሚና ፓርቲ ራሳቸውን አገልለው የነበሩትኝ የክነሴት አባል አሚኻይ ሺክሊን ከፓርቲው አባልነት እንዲወገዱ ክነሴት በብዙሀን ድምፅ በዛሬው ዕለት ውሳኔ አስተላልፏል። ትምህርት ሚኒስቴር የከፍተኛ ሁለተኛ ደረጃ ትምህርት ቤት ማጠቃለያ ፈተናዎችን በማስመልከት ለውጥ እንደሚያደርግ ሚኒስቴሯ አስታወቁም። የቀድሞው ጠቅላይ ሚኒስትር ቢንያሚን ኔታንያሁ ችሎት በዛሬው ዕለት ታድሷል። ኢየሩሳሌም አካባቢ በደረሰ የመኪና አደጋ 2 ሰዎች ሲሞቱ፣ በሌላ በኩል ደግሞ በአረባ መንገድ በደረሰው የሌላ የመኪና አደጋ የአንድ ሰው ሕይወት አልፏል፣ 4 ልጆች ቆስለዋል። በኪራታታ ከተማ በአንድ መዋለ ህጻናት ረዳቷ በህጻናት ላይ ጉዳት አድርሳለች የሚል ጥርጣሬ አለ። ወደ ውጭ ዜና ስናልፍ ትናንት ምሽት ብቻ ሩሲያ 500 የዩክሬን ወታደሮችን መግደሏን አስታውቃለች። ዩክሬን በበኩሏ 200 የሩሲያ ወታደሮችን ገድያለሁ ብላለች። አበይትና ዋና ዋና ዜናዎች እንደዚህ ነበሩ። ማስታወቂያ ከማስታወቂያ ተመልሰናል። ተመልካቾቻችን፣ ባልደረባችን አምሳሉ መኻሪ ዛሬ ጎንደርን ለቋል። ነገ ከአዲስ አበባ ሰፋ ያለ ውይይት ይዘን እንቀርባለን። የፊታችን እሁድ የመጽሐፉን ምርቃት በአዲስ አበባ የመጽሐፉን ምርቃት በማስመልከት ከአዘጋጀነው ሰፊ ዘገባ ባጭሩ። አሁን እኔ እዚህ በደንብ ሰው ከማወቁ በፊት ነው የማውቀው። እኔ ቦሌ ሃይ ስኩል ነው የተማርኩት። ቦሌ አጠቃላይ ሃይ ስኩል ነው የተማርኩት እና እዛ ያለው ነው ማቀው እና መምህራችን ነበር እና አሁን ደራሲ መሆኗል ታዬ ባጉጋለ አረዶን በደንብ በቃ እኔ በደንብ አርጋችሁ እንድትቀበሉኝ እፈልጋለሁ። መምህርም ስለሆነ መምህር እንኳን ደህና መጣ። በቅድሚያ ሁልጊዜም እንደማነሳው ለዚህ ሰዓትና ለዚህ ደቂቃ ለዚህ ቅጽበት ያደረሰን የሁላችንም በተለያየ ቋንቋ የምንጠራው እግዚአብሔር ይመስገን። በመቀጠል አነስ ያለ ጽሑፍ የጻፈ ሰውን መጻፍ አይቶ ሂሳዊ ግምገማ ማድረግ ቀለል ሊል ይችላል። ነገር ግን እንደተነገረላቸው ሆኖ የተገኙትና ቤተ እስራኤል ከትላንት እስከ ዛሬ በሚለው መጻፋቸው ውስጥ ለ45 ዓመታት በመጻፍ ውስጥ የዘለቁ በ45 ዓመታት ውስጥ 15 መጻሕፍትን አመጣው ወልደው 16ኛውን እነሆ ለንባብ ያበቁ ታላቅ ጀግና አምሳሉ መሐሪን መጻፍ ለመዳሰስ ብዙም አልቃጣም አልዳዳም፣ ግን የተወሰኑ ነገሮችን ማንሳት ፈልጋለሁ። በመጀመሪያ ደረጃ መጽሐፍ ውስጥ የምትመለከቱት ትልቅ ነገር የአንድ ሀገር ታሪክ የሁሉም ማህበረሰብ የጋራ ታሪክ ሲሆን እጅግ በጣም ያምራል። በእኛ ሀገር እንዳለ መታደል ሆኖ ሰፊ ታሪክ ቢኖራትም ኢትዮጵያ የ6000 ዘመን ታሪክ ቢኖራትም፣ ነገር ግን በሚያሳዝን መልኩ የባህል ታሪክ ወይም ካልቸራል ሂስትሪ የሚለው በድፍረት እናገራለሁ አልተጻፈም። የምጣኔ ሀብት ታሪኳ ወይም ኢኮኖሚክ ሂስትሪ የምንለው አሁንም በድፍረት እናገራለሁ አልተጻፈም። ወታደራዊ ታሪኳ፣ የእምነት ታሪኳና የመሳሰሉት አልተዳሰሱም። ትንሽ ለመጻፍ የተሞከረው ፖለቲካዊ ታሪኳ ሆኖ ፖለቲካዊ ታሪኳ በዋናነት ያጠነጠነው ደግሞ ጦርነት ላይ በመሆኑ የኢትዮጵያን ታሪክ በርካቶች የጦርነት ታሪክ ነው ብለው እንዲያስቡ የተዛባ ግንዛቤ እንዲኖራቸው አድርጓል። ይህ መጽሐፍ በኢትዮጵያ ታሪክ ውስጥ ቤተ እስራኤል ተብለው የሚጠሩትና በዓለማችን ድንቅ ለመሆን ያስቻላቸውን ጥበብ ያላቸውን ሕዝብ የሚዳስስ ስለሆነ መጽሐፉ ትልቅ ነው። ወደድንም ጠላንም እስራኤላውያን ብዙ ያስተምሩናል። መጀመሪያ ከሱ ጀምራለሁ። ብዛታቸው ከአማራ ሕዝብ እንኳን ብናወዳድር በ3 እጥፍ ያንሳል።
ሀገራቸውን ከአማራ ብሔራዊ ክልላዊ መንግስት የቆዳ ስፋት ጋር ብናወዳድረው በሰባት እጥፍ ያንሳል ከአማራ ብሔራዊ ክልላዊ መንግስት ብቻ። ነገር ግን እስራኤል ጉንፋን ሲይዛት ዓለም በሙሉ ያስነጥሳል። ወዶ ነው ያስነጥሳል? ወዶ አይደለም። ለዚህ መጽሐፍ ቅዱሳዊና ሌሎች ነገሮችን ቢኖሩም ነገር ግን በዋናነት እስራኤላውያንን በአለማችን ካገነናቸው ነገር መሐከል የምቆጭበት የማዝንበት ትልቁ ነገር አንድ ላይ የተሳሰሩ ናቸው። ሁልጊዜ እያንዳንዱ እስራኤላዊ ታሪካቸውን ሄጄ ለማየት ስሞክር ራእይ አስቀምጦ ወደፊት የሚራመድ ነው። እኛ ያለንን ሀገር ለማፍረስ ምሁራን የሚል ከፊት ለፊት ኢሜሪተስ ፕሮፌሰር ዶክተር ሊቃን ሊቀጠበብት የሚል ማረግ ያላቸው ሰዎች ትልቅ ሀገር ለማፍረስ ይጣጣሩ ለዘመናት 6000 ዘመን የኖረ እስራኤላውያን ግን በመላው ዓለም ከተበተኑበት ሄደው ቅድም ለተነገረው የዛሬ 73 ዓመት ትንሿን ሙሽራ ግን ዓለምን የምታንቀጠቅጥ ሃያል ሀገር የመሰረቱበት ምክንያት የሌለውን መልሰው ያመጡት አንድም በእምነታቸው ጽናት፣ ሁለቱም እርስ በርስ በመተሳሰራቸው ይቅርታ ሁለቱም በማለቴ ይሄ የጨዋ ቋንቋ ነው። አንድምታ አንድም እየተባለ ይዳል እንጂ አንድም ሁለቱም ሶስቱም ከተባለ የጨዋ ቋንቋ ነው። ጨዋ ማለት ምን ማለት እንደሆነ ከአማርኛ መዝገበ ቃላት ለማብራራት አልሄድም። አንድም መጻፉ በትክክል እንደሚያሳየን እምነት ባህልና ወጋቸውን መጠበቅ መቻላቸው ነው። ሰው እምነቱን ካልጠበቀ እምነት ከሌለው ከእንስሳት በታች እንደሚወርድ ያሁን ዘመን ኢትዮጵያ በጣም ያሳየናል። እምነት ዝም ብሎ ቤተክርስቲያን ለመሳለም ሳይሆን ለመንከስ የሚሄዱበት አይደለም። እምነት የሚኖሩት ነገር ነው። እና እኔ የተዋህዶ አማኝ ነኝ። በተዋህዶ እምነቴ ቅንጣት አልደራደርም። ነገር ግን እስራኤላውያን እምነታቸውን የሚያከብሩበት ሁኔታን ግን አከብራለሁ። ይሄ ነው አንተ ያስከውን አክብረህ ቁልፉን ቢሰጠን ኖሮ በአለም ላይ ከ10000 በላይ ሃይማኖት ባልነበረ። ሁሉም ሊቃለው መንፈሳዊም ዓለማዊም ሊቃለው ብንከራከር አንሸናነፍም። ስለዚህ እምነታቸውን አክብረው መያዛቸው ባህል በጣም ባህል ጠፍቷል። ኢትዮጵያውያን የሚያምር ባህል አለን። የሚገርመው ነገር ግሎባላይዜሽን የሚባለው ሂደት ባህልን ያጠፋል ሲሉ ባህልን ግሎባላይዜሽን እንደማያጠፋ ለማየት ጃፓንና እስራኤል መሄድ ብቻ በቂ ነው። 33 ሚሊዮን ህዝብ ቶኪዮ ከተማ ውስጥ ሳይጋፋ አንድ ላይ ይዳል። በቅርብ ጊዜ አሜሪካ ነበርኩና ሮዲዮ የሚባል ቴክሳስ ዩስተን ውስጥ የዛሬ ወር አካባቢ ሮዲዮ ላይ ተሳትፌ ነበር። 3 ሚሊዮን ህዝብ እየተጋፋ። እሺ ተመልካቾቻችን የፊታችን እሁድ ከምሽቱ 6 ሰዓት ላይ ከዚህም ከዛም በተሰኘው ዝግጅታችን ሙሉን ዘገባ ይዘን እንቀርባለን። ተጠባበቁ። ማስታወቂያ። ከማስታወቂያ ተመልሰናል። ክብራትና ክብራን ተመልካቾቻችን አሁን ደግሞ የጥምሩን መንግስት በተመለከተ እንወያያለን። እንግዲህ ጥምሩ መንግስት ችግር ላይ እንዳለ ግልጽ ነው። ያም ሆነ ይህ በትናንትናው ዕለት የክነሴት አባልን አሚኻይ ሽክሊን ከያሚና ፓርቲ አባልነት አስወግደዋል። በዚህ እንግዲህ ለመወያየት አሁን ዶክተር አብርሃም ንጉሴ ቀድሞ የክነሴት አባል መስመር ላይ ይገኛል። ጤና ይስጥልኝ ዶክተር አብርሃም ንጉሴ። ጤና ይስጥልኝ አቶ አይቸው። ጤና ይስጥልኝ አቶ ጋቢ። ጋቢ ጤና ይስጥልኝ በድጋሜ። ጤና ይስጥልኝ አይቸው። ጤና ይስጥልኝ ዶክተር አብርሃም። ዶክተር አብርሃም እስኪ ባንተ ጥያቄ ልጀምርና ትናንትና የጥምሩ መንግስት ያሳለፈውን ውሳኔ በተለይ አሚኻይ ሽክሊንን ከያሚና ፓርቲ አባልነት ማስወገዱ እንዴት ትመለከተዋለህ? በመጀመሪያ ደረጃ በትናንትና ሁለት የተደረገው በክነሴቱ የክነሴት ሂደት ነው። ፓርላሜንታሪ የፓርላሜንት ሂደት ነው። አንድ ሰው ከፓርቲው ጋር አብሮ ድምፁን የማይሰጥ ከሆነና በፓርቲው ላይ ተቃውሞ የሚያሰማ ወይም ድምፅ የሚሰጥ ከሆነ በሕግ አለ፣ በክነሴቱ ሕግ ውስጥ ያነ ሲያ ወይም ያነ ሚፍላጋ
ያንን ሰው ከክነሴት ውስጥ ማስወጣት አይችሉም፣ ግን ከሲያ ወይም ከፓርቲው ውስጥ ማስወጣት ይችላሉ። ሆኖም በሂድ እንመለከተው የህጉን አላማና የትናንትና የተካሄደውን ስንመለከተው በጣም የተለያየ ነገር አለው። ህጉ የሚለው ምንድን ነው? አንድ የፓርላሜንት አባል በአንድ ሚፍላጋ ውስጥ በአንድ አጀንዳ አቅርቦ አጀንዳውን የፓርቲውን አጀንዳ ሊፈጽም ለመራጮች ቃል ገብቶ ከተመረጠ በኋላ ያንን ዓለም ወይም አጀንዳ ትቶ ለጥቅም ጉዳይ ወይም ሚኒስተርነት ወይም ሌላ ስልጣን ለማግኘት ብሎ ከተቃራኒ ክፍል ጋር ተጨምሮ ድምጽ ከሰጠ በተቃውሞ ለዚያ ፓርቲ ያን ህግ የተሰራ ለዚህ ጉዳይ ነው። ግን የዚህን ሰውዬ አላማ ስንመለከተው ለየት ያለ ነው ከህጉ ጋር ከህጉ አላማ ጋር። ማለት ምንድነው? ይሄ ሰውዬ አሚካይ ሽክሊ የሚለው ምንድነው? እኔ ያ የፓርቲውን አጀንዳ አልካድኩም፣ የመራጮችን ለመራጮቼ ፓርቲዬ ቃል የገባውን አልለወጥኩም፣ የለወጡ እነዚያ ናቸው፣ ጠቅላይ ሚኒስትሩ ሌሎች ናቸው። ስለዚህ እኔ የፓርቲውንን አጀንዳ ሪዮት ዓለምና ለመራጮች ቃል የገባ ነውንን ያንን አላማዬን አለቀቅኩም፣ ለምን ለቀቃችሁ በማለት ነው የሚል ነው። ያም ሆነ ይህ ግን የፓርላመንታሪ ህጉ የፓርላመንታሪ ሁኔታ ሊያድነው አልቻለም። ለምን? የድምጽ ብልጫ ስለነበረ በድምጽ ብልጫ ሊያጠቁ ቻሉ። በድምጽ ብልጫ ሊመጣ የቻለበት ምክንያት ተቃራኒው ክፍል ከኮአሊሲያ ወይም ጥምሩ መንግስት ጋራ በክነሴት ውስጥ ባሉ ኮሚቴዎች አብረን አንሳተፍም ብሎ በወሰነው ሂደት መሰረት ለነ ቤኔት አመች ሆነና በድምጽ ብልጫ ሊያገኙ ቻሉ። እሺ ጋቢ፣ ተቃራኒው ፓርቲ ድምጽ መስጠት ቢችል ኑሮ ቢሰጥ ኑሮ የአረቦች ፓርቲ ገለልተኛ አቋም አንሳተፍም ስላሉ የድምጽ ብልጫ አያገኙም ነበረ። እሺ ጋቢ፣ ጥያቄ ካለ የኔ ጥያቄ ዶክተር አብርሃም፣ ለምሳሌ ከዚህ በፊት ያየናቸው ሌላ የፓርላማ አባላትም ነበሩ። ለምሳሌ የሰራተኛው ፓርቲ ከሊኩድ ጋር እና ከሰማያዊና ነጭ ፓርቲ ጋር በመሆን መንግስት ባቋቋሙበት ጊዜ ሜራ ሚካኤሊ፣ አሁን የሰራተኛው ፓርቲ ሊቀመንበር፣ እሷ ከፓርቲው ጋር አብሬ አልገባም በሚል ሁኔታ ያው መንግስቱንም ስትቃወም ነበረ፣ በክኔሴትም ስትቃወም ነበር። እሷንን ለምሳሌ በጣም እንደ ጀግና ነው ስትታየ ነበር። አሁን አሚኻይ ሽክሊ ያደረገውም ያውን አይነት ነው። ለምንድን ነው ከዚህ ላይ ለየት ያለ ጉዳይ የሆነው? በትክክል የቅርብ ጊዜ ትውስታችን ሁለት ምክንያቶች አሉ። አንደኛው አሁን ጋቢ ያልከው የሚራ ሚካኤሊ ነው። ሌላው ደግሞ እኔ ክነሴት አባል በነበርኩበት ጊዜ የኦርሊ ለቢ ከእስራኤል ቤቴኑ እኔም ራሴ የባዳታ ክነሴት አባል ሁኜ በዚህ ሁኔታ ላይ ድምፅ የሰጠሁበት ሁኔታ ነው። በኦርሊ ለቢ ማለቴ ነው። ሆኖም የእያንዳንዳቸው ለየት ያለ አቅጣጫ አለው። የኦርሊ ለቢውን እንትወውና የሜራ ሚካኤልና የሽልኪ የተመሳሰለ ነው። አሁን የሜራ ሚካኤሊ በትክክል የሚፍለጌት አቦዳ ወደ ጥምሩ መንግስት መግባቱን አልደግፍም በማለት ያው በተቃውሞ ቆይተዋል። በዛን ጊዜ ግና ከፖረሸች አልተባለችም በትክክል። ዶክተር ስለይ አጠራርገ እንድትመለስ። አሁን ሽልኪን ግን ያደረጉበት ምክንያት ምንድን ነው? ልክ እንደሷ ቸለል ብለው ትተውት ነበረ። አሁን የኢዲት ሰለሞን መልቀቅ እንደገና በሱ ላይ ቅጣት ቢወሰድ ኖሮ ስለዚህ መቀጣጫን ያደረጉት ማለት ነው።
ስለዚህ መቀጣጫ ለማድረግ ነው ያደረጉት። እሺ እንደው አጥራርገን እንትመልስልኝ ፈልጋው አሁን ይሄ የጥምሩ መንግስት እንግዲህ ምን ጊዜም ቢሆን አሁን ጊዜው ባለፈ ቁጥር አጭድድም ያለው አጭድ ጊዜ ያለው እየተባለ ይነገርለታል። ምናልባት ካሁን በኋላ ይሄ የጥምሩ መንግስት ለውጥ ሊያመጣ ይችል ይሆናልኝ በተለይ እድሜውን በማስመልከት ለውጥ የሚያመጣ አይመስለኝም። ምክንያቱም ሽልኪ ከክነሴቱ ቢለቅ በሱ ፈንታ ሰው ማስገባት ይችሉ ነበረ። ነገር ግን እሱ ይሄንን ስጦታ ሊሰጣቸው አይፈልግም አይለቅም። ስለዚህ አሁን ያለው ምንድን ነው? እሱን የሚጎዳው የክነሴት አባል ሆኖ ይቀጥላል፣ የሚከለክለው የለም። በመንግስት ላይ ተቃውሞውን መስጠት ይችላል፣ ድምፅ መስጠት ይችላል፣ የሚያግደው የለም። ነገር ግን አሁን ፖረሽ የተባለበት ለሚቀጥለው በልኩድም ሆነ በሌላ ፓርቲ ገብቶ መወዳደር አይችልም። ግን አዲስ ፓርቲ አቋቁሞ ወይም አዲስ ከሚቋቋም ፓርቲ ጋራ መሄድ ይችላል። ጋቢ ጥያቄ ካለህ ለመጨረሻ አጥራ አድርገ። እኔ ጥያቄ ምናልባት የክነሴት አባል አሚኻይ ሽክሊ ወደ ከፍተኛው ወደ ፍርድ ቤት ሄዳለሁ ብሏልኝ፣ ማለትም ወደ አውራጃው ፍርድ ቤት ሄዳለሁ ብሏል። ይህ ነገር ምናልባት ተስፋ ሊኖረው ይችላል። ፍርድ ቤት ሊሄድ ይችላል፣ ፍርድ ቤቱ ሊነጋገር ይችላል፣ ግን ውጤት አይኖረውም። ምክንያቱም ፍርድ ቤቱ በክነሴቱ ውሳኔ ላይ በክነሴቱ ኮሚቴ ውሳኔ ላይ ጣልቃ አይገባም። ሊያከራክር ይችላል። በህጉ አንጻር ቀደም ብዬ እንደጠቀስኩት ትክክል አካሄድ አይደለም፣ ይህን ሁሉ ሊሉ ይችላሉ። ግን ውጤቱ የአውራጃው ፍርድ ቤትም ሆነ የጠቅላይ ፍርድ ቤት ድረስ ቢሄድ ውጤቱን አይቀይረውም። ፍርድ ቤት በዚህ ጉዳይ ጣልቃ አይገባም። እሺ ዶክተር አብርሃም ለሰጠህን ማብራሪያ አመሰግናለሁ። መልካም ምሽት፣ መልካም ሌሊት። አመሰግናለሁ። ጋቢ እንዳው የቅድመ ክነሴት አባልን አቶ ሽለሞን እስከ መስመር ላይ እስከምናገኛቸው ድረስ እንዳው ይሄ ነገር አሁን በተለይ የአሚና ፓርቲ ይህን ሀቤር ክነሴት ሽክሊን እንደዚሁ አይነት ውሳኔ ለማስተላለፍ ከአሁን ቀደም ብዙ ጊዜ እየተናገሩ ነበር። አሁን ዝም ብሎ ያደረጉት ነገር አልነበረም። ይህ ከመምጣቱ በፊት ግን አሚኻይ ሽክሊን ሀቤር ክነሴት አሚኻይ ሽክሊን ወደ አንድ ፓርቲ የመቀላቀል መብት አልነበረው? ማድረግ አይችልም ነበር ይህን ጉዳይ? አይችልም። ይህን አይችልም ወደ ሌላ ፓርቲ ለመግባት ወይም ደግሞ ብቻውን ወደ ሌላ ፓርቲ ለመግባት አይችልም። ግን ከአለው ከያሚና ፓርቲ መገንጠል ይችል ነበር። መገንጠል የሚችልበት ግን አሁን የያሚና ፓርቲ ሰባት ናቸው። ከሰባቱ ቢያንስ ሶስት የፓርላማ አባላት ከሱ ጋር ሆኖ ማለት ነው፣ ሶስቱ ነው በአንድ ላይ ከወጡ የመገንጠልና ለብቻቸው ልክ እንደ ፓርቲ መንቀሳቀስ ይችሉ ነበረ። ግን ይህንን አላደረገም፣ አልሆነም ማለት ነው። በትናንትናው ዕለት ያየ ነው ያው አሚኻይ ሽክሊ እንደሚለው ከሆነ እኔ በፓርቲው ርዕዮተ ዓለም እየተንቀሳቀስኩ ነው፣ እነሱ ግን ከፓርቲው ርዕዮተ ዓለም ሸሽተው። አመሰግናለሁ። አመሰግናለሁ ጋቢ። የቀድሞ ክነሴት አባል አቶ ሽለሞ ሞላ አሁን መስመር ላይ ናቸው። ጤና ይስጥልኝ አቶ ሽለሞ ሞላ። ጤና ይስጥልን አቶ አይቸው። ጤና ይስጥልን አቶ ጋቢ ወርቁ። አመሰግናለን። ቀደም ሲል ከቀድሞ ክነሴት አባል ከዶክተር አብርሃም ጋር ተወያይተን ነበር። አሁን አንተን አግኝተናል። እንግዲህ በተለይ የጥምሩ መንግስት በተመለከተ በተለይ በትናንትናው ዕለት ያስተላለፉትኝ ውሳኔ ያን በተመለከተ የምንወያየው ትንሽ ችግር ያለ ይመስላለኝ። ይህ ማለት እንግዲህ የአሚና ፓርቲ የፓርላማ አባል የሆነውን አሚኻይ ሽክሊንን ከፓርቲው አባሯል። እንዴት ትመለከተዋለህ ይህን ጉዳይ? ወል በነበረው ባለው በህጉ መሰረት ምንም አማራጭ አልነበረም። አሚኻይ ሽክሊን የሚና የሚባለው ፓርቲ እሱን ከፓርቲያቸው ማግለል ነበረባቸው እና ማለትም እሱ አምሶ ከፓርቲያቸው እስከወጣ ድረስ እና በአንተ በጋራ ሆነ እንደ ግሩፕ እንደ ቅቡጻ ከአንድ ላይ ሆነ የምትወሰነውን ውሳኔ ከተነጋገር እና ውሳኔ ላይ ከደረስክ በኋላ አፈነግጬ እሄዳለሁ የሚል ከሆነ የፓርቲነትና የሲያ ወይም የግሩፕ አባልነቱ ምንም ትርጉም እንደሌለው ነው። ይሄ የቆየ ህግ በ1991 ዓመተ ምህረት የተደነገገ ህግ ነው። እኔም አውቀዋለሁ እና በነገራችን ላይ አይዲዮሎጂ ነው አይዲዮሎጂ አይደለም የሚለው አይደለም። እንደዛ ካልሆነ እያንዳንዱ ተመርጦ በአንድ መፍላጋ ተመርጦ የመጣ ሰው
የተመረጠበትን ማንዳት ለምሳሌ ከስድስት ካሉት መካከል አራት በሮው በዲሞክራሲ ሂደት የተወሰነውን ውሳኔ የማይቀበል ከሆነ መከራከር አለበት ከፓርቲው ሆኖ አይሆንም ማለት አለበት መቃወም አለበት ግን አሻፈረኝ ብሎ እስከ መቃወም መሄድ አይችልም ኖ ይውል ምን ህጉ ምንድን ነው የሚለው መሰለ መቃወም ይችላል መናገር ይችላል በጣም ካስፈለገ ደግሞ አንዴ ሁለቴ የፓርቲው የወሰነውን ውሳኔ መቃወም ይችላል በድምፅ ብልጫ ማለት ነው ግን አሜኻይ ሽክሊ ከመጀመሪያው ቀን ጀምሮ መንግስቱ ከተቋቋመበት ጊዜ ጀምሮ አልፈልግም ብሏል አፈንግጧል ማለት ነው ለምሳሌ ኢዲት ስልማን ትላንትና ለምሳሌ እሷ የዚያ የፓርቲው አባል ናት የባዳታ ክነሴት አባል ናት በትላንትናው ላይ ግን ተቃወመች ግን እሷ ድምፅ አልሰጠችበትም አልተሳተፈችም ያ ማለት ምን ማለት ነው እሷ አሜኻይ ሽክሊ ላይ ያጋጠመው ሁኔታ እኔንም ያጋጠመኝ ወደ እሷም ሊመጣ ይችላል አዎ ስለዚህ እሷ ለምሳሌ አልተሳተፈችም ለምሳሌ በክነሴት ውስጥ በጣም የሚያስፈልግ ድምፅ ከሆነ ተቃዋሚነትን በተቃዋሚነት ደጋፊነትን በደጋፊነት ድምፅ መስጠት አለብና መብት እስካለ ድረስ እሺ ጋቢ ጥያቄ አለው ቆይ ቆይ ተወደ ጥያቄ በፊት ስለዚህ አሜኻይ ሽክሊ ራሱን አገለለ እንጂ ፓርቲው አይደለም ያገለለው ይሄ ደግሞ የህግ ባለሙያዎች የሚያውቁት ማንኛውም የክነሴት አባል የሚያውቀው የሚገርምህ የሊኩድ አባላትም እንኳን መተው ተናገሩ እንጂ ድምፅ ብዝበዛ ላይ አልተሳተፉ ያ ማለት ነገም በእኛ ላይ ድረሳን ብለው ስለሚያውቁ ነው ህግን መጣት አይቻልም እሺ ጋቢ አሁን በመጀመሪያ ያው ጥያቄ እንደ ጥያቄ ሳይሆን ያው እንዳስተያየት የማስተላልፈው ምንድነው የሰራተኛው ፓርቲ ከሊኩድ ጋርና ከሰማያዊና ነጭ ፓርቲ ጋር ባደረገው መንግስት ባቋቋመው ጊዜ ሜራ ሚካኤል አሁን የሰራተኛው ፓርቲ ሊቀመንበር ማለት ነው በዚህ ላይ አልሳተፍም በሚል በመቃወም መንግስትን በመቃወም በክነሴትን በመቃወም የሷን ያኔ በአንደኛ በመገናኛ ብዙሃን ልክ እንደ ትልቅ ጀግና ነበር ስትታየ ነበር አሁን አሜኻይ ሽክሊ ሲራግሙት የሚውሉት እሷንን ደግሞ ሲያሞግሷት ይውሉ ነበር በተለይ በግራክም ያሉ ማለት ነው እኔ አቶ ሽሞ ከዚህ ላይ ይሄ ምንድነው ሁለት አፍ የሆነበት ምክንያት ምንድነው ለምንድነው ላንደኛው የሚሰራው ላንደኛው ደግሞ መጥፎ የሚሆነው አቶ ሽሎሞ ሰምተዋል? ሄሎ እኔ እንደመሰለኝ ከሆነ ስለ ሜራ ሚካኤል ባለፈው በነበረው ተቃዋሚ ነበረች እሷ በወቅቱ እንደ ጀግና ስትቆጠር አሁን ያሚኻይ ሽክሊ ግን አላደረጉተኝም በመጀመሪያ ደረጃ ሜራ ሚካኤል ፓርቲው አራሷ ትገለል ብሎ አቤቱታ አላቀረበም ለምሳሌ አቤቱታ ለማቅረብ የሚችለው ሲያ ነው ማለት የፓርቲው አባላት ናቸው ለምሳሌ ጉዳዩን ማቅረብ የሚችሉ ስለዚህ በለቱ በነበረው የምፍለጌታ አቡዳ የክነሴት አባላት ሲያው ማለት ነው እሷ ከዛ ትገለልም ብሎ አላቀረቡም ይሄ አንዱ ሁለተኛ ስለሷ ጉዳይ ነው ጥነሽ አጥንቼ ነበር እሷ ምታደርገው አልፎ አልፎ ነው እንጂ ተቃዋሚነቷን የምታሳየው ከዛ ቁጭ ብላ ለምሳሌ እሷ ተቃዋሚነቷን አታሳይም ለምሳሌ መንግስት ኢሙን በሚሆንበት ጊዜ ኢሙን ማለት በቃ በድምጽ ብልጫ ላይ መንግስትን ይውደቅ ብለ ለምሳሌ የተቃዋሚ ፓርቲ እሱ ይንገስ ብለ ድምጽ የምትሰጥበት በየቀኑ በየሰኞ የሚሰጥ የመንግስት ተቃዋሚ ድምጽ አለ ኢሙን ይባላል እዛ ላይ ለምሳሌ አሜራ ሚካኤል ተሳትፎ አታቀፍ አሜኻይ ሽክ ግን ሁልጊዜ ይሳተፋል ከባጀት ለምሳሌ እሷ ተሳትፎ አታቀም በአጠቃላይ ስትመለከተው ማየት ያለብን እኛ ሌሎች ነበሩ ለምሳሌ ኦርሊ ለቪ ሚካኤል ኑደልማን የሚባል ከዛ በፊት እና አሌክስ ጎልድፈር የሚባሉ ብዙ የክነሴት አባላቶች እንደዚህ አይነት አጋጣሚ ያጋጠማቸው አሉ ስለዚህ ይሄ ሁኔታ የሚካኤል ሽክሊ ግን ከመጀመሪያው ቀዘ ጀምሮ የሰጠው ድምፅ ልክ እንደ የሊኩድ አባል ሆኖ ከሊኩዶችም የበለጠ የፓርቲዎችን አባላቶችን ሁሉ የሚቃወም እነሱን የሚያዋርድ የሚሳደብ ነው ስለዚህ ራሱን ያገለለ ስለሆነ በህጉም ማድረግ ያለበት እንድትሮ አሜኻይ ሽክሊ ካልተመቸው ክነሴትን መልቀቅ ነበር ክነሴት ለቆ ከሱ የሱ ምትክ የሆኑት እንዲሳተፉ ማድረግ ነው እንዳው አሁን ይሄ የጥምሩ መንግስት እንግዲህ ከተቋቋመበት ጊዜ ጀምሮ ምን ጊዜም ቢሆን ድሜዋጭ ነው የተባለ በተደጋጋሚ ይነገራል ትናንትና የወሰዱተኝ እርምጃ ምናልባት ለጥምሩ መንግስት ድሜ ሊጨምርለት ይችላል ያው ለ አቶ አይቸው አቶ ጋቢም ውሃ ይጠጣና
ቀዝቃዛ ቀዝቃዝ ዝበልበለው ጋቢን ይሄ መንግስት የሚወድቅ መንግስት አይደለም። አሁን ባለንበት ሰዓት በጭራሽ አይወድቅም። ለምን መሰለ? ምክንያቱም መሰረታዊ ነገሮች አልተቀየሩም። መንግስቱ የተቋቋመበት ምክንያቶቹ ድራማቲክ ለውጥ አልታየም። ስለዚህ ያ ለውጥ እስካልታየ ድረስ ይሄ መንግስት ሌላው ደግሞ ውሳኔያቸውን እያወሰነው ህግ እየደነገጉ ነው፣ ባጀት እያስተላለፈ ነው፣ የሀገሪቱን ሴኪሪቲ ሁኔታ እየተቆጣጠሩ ነው፣ እየሰሩ ነው። እያንዳንዱ ሚኒስተር ከየቢሮው እየሰራ ነው። ስለዚህ በእርግጥ ያለው የፖለቲካ ጭንቀት በየሳምንቱ እነሱ ሁልጊዜ እነሱን ትን ማድረግ አለባቸው ሁኔታ ያው መሰረታዊ የሆኑ ነገሮች እንዳይበላሹባቸው። ቢሆንም እንኳ ይህ መንግስት እኔ ይወድቃል እያላስብ ለምሳሌ ያህል ትላንትና የተናገረው ነበር አንድ በጣም የሚያስገርም እና የሚያስቅ የክረሴት አባላ ለእኔ እንኳ የማደንቀው አህመድ ቲቢ ምንድን ያለው፣ እኔ በአሁን በተፈ የተፈጠረውን ሁኔታ ወይዘሮ ኢዲት ሲልማንን በጣም አመሰግናታለሁ። እሷ ለእኛ የሰራችለን ስራ ስትራቴጂካሊ አጠናክረናለች አለ። እውነቱን ነው። ለምን ብትለኝ እነሱ ከቢንያሚን ናታንያው ጋር ሆኖ መንግስት ማቋቋም ስለማይፈልጉ ናታንያው መንግስት ስለማያቋቋም እና አሁን 60-60 በሚሆንበት ጊዜ ሁልጊዜም ቢሆን 60 የኮሊሽን አባላት አሉት፣ 64 የኦፖዚሽናሎች የቀኝ ክንፎች አሉ። ከዛ አሚኻይ ሽክሌን እና ኢዲት ሲልማንን ጨምረ አሁን ያለው ምንድን ነው የረሽማምሹ ተፌት 60 እነሱ 6። ስለዚህ ያለው ሁኔታ የረሽማምሹ ተፌት የአረቦች ፓርቲ እነሱ ሁልጊዜም ቢሆን የሚፈልጉትን ነገር ለህዝባቸው አገልግሎት የሚሰጠውን ነገር እንደሱ በተግባር እያሳዩ መንግስቱን ይደግፋሉ ማለት ነው። ስለዚህ ስትራቴጂ የእኛን አጠናክረናለች ስትል ምንድን ነው ስለው ሲጠይቁት መልስ አልሰጠም፣ ስቆ ነው። ስለዚህ እኔ አውቀዋለሁ እሱን ጢኒካን ነው። ስለዚህ ያ ማለት እንዴት መሰለ፣ አሁን በሁለት ሺህ በመጣው ዩኒና ጁንና ጁላይ ሰኔና ግንቦት ላይ ባጀት የ23 እና የ24ን ባጀት ያስተላልፋሉ። አቪግሮ ሊበርማ ባጀቱን አቅርቡ ብሏል። ስለዚህ እንደ አንተ አመለካከት የጥምሩ መንግስት እስከ መጨረሻው ጊዜ ይቀጥላል ድም ያለው ማለት ነው? እስከ መጨረሻው ድረስ ይቀጥላል ብዬ ለነቢ ልናገር አልችልም። በፕራክቲካሊ ግን ስንመለከተው፣ አሁን በፕራግማቲክ መንገድ ስንመለከተው ምንም አማራጭ የለውም። ሌላው ደግሞ ኢዲት ሲልማን አቢካይ ሽክሊ እንዳደረገው አድርጎ እሷ መንግስቱን ተቃውማ ድምጽ አትሰጥም። እሷ ድምጽ ካልሰጠች ምን ይሆናል መሰለህ? 59-60 ይሆናል ማለት ነው። በ60 ማሳለፍ ይችላሉ። ስለዚህ አሚካ ሼክ ሊክን ይችላል፣ ምክንያቱም እሱ ኦልሬዲ የሚና አባል አይደለም። ስለዚህ ያለው የመንግስት አቋምና ከኢዲት ሲልማን ዋና ነውል አንዴ ምናልባት ጋቢ ተጠቅሶት ሊሆን ይችላል። አሚካይ ሽክሊ በመጣው ክነሴት ምርጫ ላይ ለምሳሌ አሁን ክነሴት ከሚወዳደሩት ፓርቲዎች እሱ በእነሱ እግር ሆኖ ሊወዳደር አይችልም። ስለዚህ አዲስ ፓርቲ መስርቶ መወዳደር ያለበት አሚካይ ሽክሊ አዲስ ፓርቲ መስርቶ ክነሴት ይገባል ማለት ሰማኒዎች አንበባለ ማለት ነው። እሺ ለሰጣህ ማብራሪያ እና ይሄ አጋጣሚ እንዳያጋጥማት ሲባል ኢዲት ሲልማን እኔ እየተከታተለ ነው ሁኔታው። አዎ እሺ። አቶ ሽሎም የቀድሞ ክነሴት አባል ሰጣህ ማብራሪያ አመሰግናለሁ። መልካም ምሽት። አመሰግናለሁ። በቀጣይ ደግሞ እንግዲህ ነገ ማታ በጀርመን ናዚዎች የተጨፈጨፉት ወገኖቻችን መታሰቢያ ቀን ነው። በዚህ ዙሪያ እንግዲህ ማብራሪያ ሊሰጠን ደግሞ ዶክተር መልካም ያቆም መስመር ላይ ይገኛል። ጤና ይስጥልኝ ዶክተር መልካም ያቆም። ጤና ይስጥልኝ አቶ አይቸው። እንዲሁ ጋቢም ባልደረባዊ መስመር ላይ አለ። ጤና ይስጥልኝ አይቸው። ጤና ይስጥልኝ ዶክተር መልካሙ። ዶክተር መልካሙ እንግዲህ ይህን መታሰቢያ ቀን በማስመልከት በእናንተ በተለይ በትምህርት ሚኒስቴር ተቋሞቹ በተለያዩ ተቋሞች አካባቢ ምን አይነት ቅድመ ዝግጅት ተደርጓል? ምን አይነት ዝግጅቶች ተደርገዋል? እንግዲህ ጥሩ ጥያቄ ነው። ይሄ በሚቀጥሉት ሳምንታት የከፍተኛ ለሀገር መመስረት ዋና መንገድ መፍትሄ እንዳጋጣሚ መፍትሄ የሆኑት ሀገር ባለመኖር የመጀመሪያው በሁለተኛው ዓለም ጦርነት 6 ሚሊዮን ይሁዳውያን በአሰቃቂ ሁኔታ የተጨፈጨፉበትንና በዛም ሰዓት እነዚህን ሰማዕታት በማስታወስ ባሻገር በዛን ጊዜ ደግሞ ይሄንን ችግር
ለመቃወም ሲሉ አመጽ የፈጠሩትን ጀግኖች ለማስታወስ የሆሎኮስት ማስታወሻ ቀን ነገ ከሰዓት በመንግስት ይከፈታል። ከዛ ለ24 ሰዓት ይቆያል። በትምህርት ዓለም ግን ለአንድ ቀን ወይም ደግሞ ነገ የሚካተተውን ሳይሆን እያንዳንዱ ተማሪ ይሄንን ታሪክ ከመጀመሪያ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤት እስከ ከፍተኛ መለስተኛ ደረጃ ትምህርት ቤቶች ሁልጊዜ ትምህርት የሚሰጥበት ነው። ለምን ታሪኩን ያለፈን የማያውቅ የአሁኑ ኑሮ ጥሩ አይሆንም፣ የወደፊቱ ደግሞ ጭጋግ የወረሰው ይሆናል፣ ብሩህ አይሆንም ማለት ነው እና በትምህርት በከፍተኛ ሁኔታ ወደ ፖላንድ ወደ ፖሊን በመሄድ አሁን ባለፈውም ከኛ አብራክ የተወለዱ የአንድ የሴቶች አዳሪ ትምህርት ቤት ወደ 25 የሚሆኑ ትምህርት ቤቱ ከተማሪዎቹ ጋር ወደ ፖሊን በመሄድ የድርጊቱ የተፈጸመበትን ክራውኮ አውሽቪት በፖሊን ማየት ማመን ነው እና የተፈጸመበትን ቦታ አይተው ከመጡ በኋላ ዛሬ ከተመለሱ በኋላ ዛሬና ነገ ከነገ ወዲያ ለጓደኞቻቸው ያዩትን የተረዱትን በታሪክ የተማሩትን ቦታው ላይ በመሄድ ያዩትን የሚያስረዱበት ሰዓት ነው። ሌላው ነገ ሐሙስ ወደ ይህንን የሆሎኮስት ታሪክ ለማስተማር የተዘጋጁ ሙዚዮኖች አሉ። በነዛ ሙዚዮኖች በመዘዋወር የእኛም የአዳሪ ትምህርት ቤቶች መስዋ በሚባለው በኪቡት ከፍተኛ ታሪካዊ ስብስብ እና ጥርቅም ያለበት የስማቸው ዝርዝር ድሮ የነበራቸው ከሆሎኮስት በፊት የነበራቸው ህይወት እና ከሆሎኮስት በኋላ የነበራቸውን ህይወት በቅርብ ሂዶ ማየት እና ሌላው ከፍተኛ ውይይት በተለይ የእስራኤል ማህበረሰብ የእስራኤል ህዝብ ከዚህ አሰቃቂ ትምህርት የሚወስደው የበለጠ ደህና ሰው መሆን፣ የበለጠ ለሰው ማዘን፣ የበለጠ ለዓለም ጥሩ ነገር መስራት የሚል መርሆ ነው እንጂ የበቀል አይደለም። እሺ፣ አንዳንድ ጊዜ የበቀል እንዲህ ስላደረጉ እንደዚህ እንበቀላለን የሚል አለ። ግን ሀገራችን እየገነባን በሀገራችን በከፍተኛ ህልውናችን መኖራችን ለሚቃወሙ እጃችን ከብረት የጠነከረው ነው፣ ይጠብቃቸዋል። ነገር ግን ለዓለምና ለሌላው ህዝብ አስፈላጊ ቀድመ ዝግጅት በበጎ በመልካም ስራነት ቀድመን ለመገኘት ደግሞ ይሄ ቃል የተገባው ይሄ ነው እና የሆሎኮስት በጣም ሊረሳ የማይገባው ከትውልድ ትውልድ ምንም እንኳ በዓለም ላይ የተለያዩ እልቂቶች የተለያዩ ዘርን ተኮር በማድረግ በተለያየ መንገድ እስካሁን እስካለንበት ጊዜ ከፍተኛ እልቂቶች ቢፈጸሙም ይሄኛውን ማውገዝ እና ይሄን ታሪክ ዓለም በደንብ አልተጠናውም አልተረዳውም ማለት እስከሚያስችል ድረስ ነው። ነገሮቹ ይረዱ ኑሮ ያን የተደረገውም ከባድ እና አሰቃቂ በሰው ላይ በሰው ህይወት ላይ ሽማግሌ፣ ህፃን፣ እርጉዝ ሳይል በሳት የተቃጠሉበት በጋዝ የተቃጠሉበት ያነ ለዓለም ትምህርት መሆን ነበረበት እና እስራኤል የምታደርገው የእስራኤል ህዝብ ይሄነ ሁለተኛ እንዳይደርስ የሚል ነው። እሺ፣ ጋቢ ጥያቄ አለው። ዶክተር መልካሙ፣ የኔ ጥያቄ እንግዲህ ወጣቱ በተለይ ባዳር ትምህርት ቤት የሚኖሩትም ይህንን በእውነት አሰቃቂ ድርጊት የተፈጸመውን ይህም በሚሰሙበት ጊዜ እና ምናልባት በዚህ በኩል ትምህርት እንደ ትምህርት በሚሰጠበት ጊዜ እንዴት ነው ስሜታቸው? እንዴት ነው የሚቀበሉት? አንደኛ በጣም መጀመሪያ ላይ ለማመን ያዳግታል። እኔ ራሴ ትዝ ይለኛል ሂጄ እስካላየው ድረስ ይሄ በቃ ራሳቸውን አጋነው የሚናገሩት የሚል ስሜት ነው የነበረኝ። የኦክሶዶስ ሚስጥር የሚል በአማርኛም የተጻፈ ነበረ። የአውሽቪት ሚስጥር የሚል ያን በሙሉ ያን መጽሐፍ ሁሉ አይቼ አንብቤ፣ ነገር ግን ሊሆን አይገባም ሊሆን አይችልም። ግን መጨረሻ ላይ ግን ፖሊን ሂጄ ባየሁበት ሰዓት ራሴን ማመን ነው ያቃተኝ። እንዴት የሰው ልጅ በተፈጥሮ እና እነዚህ ወጣቶች ደግሞ በተለይ
ይሄንን ትብርት በሚወስዱበት ጊዜ ሀገራቸውን ለመጠበቅ እንዲህ አይነት አላስፈላጊ ከእንዲህ አይነት መጥፎ ነገር በብዛት የወደቁበት ያን ጊዜ እስራኤል የምትባል ሀገር ባለመኖራቸው ስለሆነ በውትድርናውም ታይንዱ በከፍተኛ የውጊያ ክፍል መሰማራት የሚፈልጉ በወጣቱም በመደራጀት ከፍተኛ አስተዋጽኦ የሚያደርጉት ወጣቶች ናቸው እና በተለይ ታሪኩ ከአለነው ህልውና ካለንበት ዓለም ጋር ከአካባቢያችን ጋር የበለጠ ጠንካራ እንድንሆን የበለጠ ታሪካችን ከዛ ወጥተን ምንድነው ከተቆረጠ ግንድ የጨበጨበ ዛፍ ማለት ነው የይሁዲ ህዝብ ማለት ነው። ጭራሽ ቆርጠው ሊጠፋ ነው የነበረው ግን ያ የተቆረጠው ግንድ ላይ እንደገና ለመጨበጨብ እና ያነ ነው አሁን ከዛ በኋላ አድጎ ስር ሰዶ ለዓለምና ዛሬ እስራኤል በዓለም ላይ ዶክተር መልካሙ 10 ከ20 ዓመት በጊዜ በቀን ሳትነሳት ከረምና ወጣቱ ትውልድ የዚህ ከፍተኛ ክፍል ኃላፊነት ስላለበት በደንብ ነው ይሄንን በስሜት ነው የሚቀበለው። በስሜቱ መጨረሻ ላይ ሀገሩን ለመገንባት ከፍተኛ ስሜት ያለበት ወጣት ነው የሚያጋጥመኝ። ብዙ ዶክተር መልካሙ እንደው ከዚህ ቀጥዬ እኔ ማንሳት የምፈልገው ነገር በእውነት በዚህ በሁለተኛው ዓለም ጦርነት ጊዜ 6 ሚሊዮን በላይ አይሁዶች ተጨፍጭፈዋል። እንደው ዓለም ከዚህ ምን ተምሯል? አይቸው ጥሩ ጥያቄ ነው። ይሄ ነው ትልቁ ጥያቄ። ዓለም አሁን በየአካባቢው በየቦታው በየሀገራት እንደምናየው ባለፈው ከትውልድ ሀገራችን አሁን በዩክሬን በሱሪያ በዚህ የተለያዩ ዋናው ምንድን ነው ያን ጊዜም በጀርመን እልቂት ጊዜ አንዳንድ ሀገሮች ከኔ አይደለም ብለው ዝም በማለታቸው ነው ያነ ሁሉ ድብቃዊ መጀመሪያ በድብቃዊ ነው የክስተቱ የተደረገው። ዛሬም ዓለም ገና ብዙ መማር አለበት። አሜሪካ የሆሎኮስት ሙዚየም አቋቁመዋል። ሙዚየም ማቋቋሙ ታሪኩን መናገሩ ሳይሆን እንዲህ አይነት አሰቃቂ ድርጊት በዓለም ላይ እንዳይደገም የዓለም መንግስታት የሰው ማለት የሰው አካል ማሰብ የሚችል አእምሮ ያለው ይህን ነገር ለመከላከል ከፍተኛ ጥረት ማድረግ ካለፈው መማር አለብን። ነገሮቹ በውይይት በስነ ስርዓት በተለይ በዘር የተነሳ በዘረኝነት የሚመጣ ነገር በጣም ከፍተኛ መርዛማ ስለሆነ ይሄንን ሁሉም ዓለም ሁሉም ሀገር ከፍተኛ ተቃውሞ ማድረግ አለበት። ብዙ ይሰራሉ የሚለው የለም፣ አልፎ አልፎ አሉ። እንዲያውም ነው ናጺ የሚባሉ አሉ። የናጺ ተከታይ እያጨበጨቡ ወይም ደግሞ እየበቀሉ የሚሄዱ በተለያየ ቦታ አሉ። እነሱንም መቃወም አለባቸው። ለምሳሌ በጋዜጣ በተለያየ መንገድ የአንድን ማህበረሰብ አንቋሽሸው በሚናገሩበት ጊዜ ዝቅ አድርገው ይሁዲዎችንም አልነበረም የሚሉም አሉ፣ ሆሎኮስት አልተፈጸመም የሚሉ የሚክዱም አሉ። እና እነዚህ ለዓለም ጠንቅ መሆናቸውም ሌላው አሳቢው የህዝብን ደህንነት የሰውን ማንነት ማወቅ የማገናዘብ የሚችል አገር እነዚህን ነገሮች በጋራ መቆምና ማጥፋት ለመልካም መነሳሳት አስፈላጊ ነው ነው ምለው። ጋቤ የመጨረሻ ጥያቄ ካለ አጭር ጥያቄ። እንግዲህ በእውነት ይህ የማይረሳ ነው። ወደፊትም ዓለም መርሳት የሌለበት ጉዳይ ነው። አሁንም ምናልባት ምን ዋስትና አለ ይህ አይነት እንዳይፈጸም? አሁን በምንመለከትበት ጊዜ ለምሳሌ እያንዳንዱ በተለይ አሉ ትንሽ ሀገራት የኒውክሌር መሳሪያ ያላቸው ያንን ተገን ወይም ሽፋን አድርገው ብዙ ነገሮችን ይፈጽማሉ። ለምሳሌ ሩሲያ ዓለም እንዴት አድርጎ መከላከል ይችላል? አንደኛ በዓለም ላይ ያለው ሁኔታ የዓለም መንግስታት ይህንን ነገር በከፍተኛ ውይይት ለምሳሌ ስለ አየር ጸባይ ይወያያሉ። ይህንን ነገር በከፍተኛ G7 የሚባሉ አሉ፣ ሌሎች አሉ። ይህንን የመወያያ ርዕስ አድርገው እንጂ እንደ ፖለቲካ መጠቀሚያ አድርገው አንዱን ማዘቅ ማድረጊያ እና ከፍ ማድረጊያ አድርገው መጠቀም የለባቸውም። ለምን ዛሬ ሌላ ቦታ የሚካተለው ሩሲያ የሚካተለው ነገ አሜሪካ ላይ መድረሱ አይቀርም። ለእኛ ግን ሁለተኛ አይደገምም የሚል መርህ ሆነ ያለን ሀገር አለን። እስራኤል ሀገር ራሷን ከማንኛውም ጠላት ለመቋቋም ከምንጊዜውም የበለጠ ዝግጁ ናት። እንዲህ አይነት ነገር ሁለተኛ እኛ በይሁዲ ውስጥ አይፈጸምም የሚል
ከፍተኛ እምነት ነው ያለን እና ለዓለም ግን የሚያስፈልገው ቅድም እንደተናገርኩት ይሄንን በሚመለከት ከፍተኛ ውይይት አይደረግም። ለምን የሚያሳድሩ ትንንሽ ጥቅሞቹን ነው፣ የፖለቲካ ጥቅሞቹን አንዱ ሀያላን መንግስት አንደኛው ዝቅ እንዲል አንደኛው ከፍ እንዲል መሆኑ ነው እንጂ ነገ ይሄ ነገር ተመልሶ በእያንዳንዱ ሀገር ማንዣበቡ የማይቀር መሆኑን በደንብ የተገነዘቡ አይመስለኝም። እና ዋናው እኔ በመቶ በመቶ ልናገረው የምችል ግን እኛ ግን ሀገር አለን፣ ራሳችንን ለመከላከል ከምንጊዜውም የበለጠ በከፍተኛ ደረጃ ዝግጁ ነን ነው ምለው እና ይሄ እንዳይደገም እንዳይሆን ከፍተኛ ያለን አስተዋጽኦ በመልካም ስነ ምግባር ማስተናገድ እንደ ይሁዲ ለመላው ለዓለም የመድረስ አላማ ይሄንን ነገር የመቃወም በከፍተኛ ደረጃ ከእኛ ጋር መንጸባረቅ አለበት። ነገር ግን ደፍሮ እኛን ለመቃወም ለማጥፋት የሚመጣ ግን አጸፋው በጣም ከባድ እና የመረረ ይሆናል የሚል ነው የእስራኤል መርሆ ያለን። እሺ ዶክተር መልካሙ ለሰጠህ ማብራሪያ አመሰግናለሁ። መልካም ምሽት፣ መልካም ሌሊት። አመሰግናለሁ። ማስታወቂያ። ከማስታወቂያ ተመልሰናል። ክብራትና ክብራን ተመልካቾቻችን፣ አሁን ደግሞ የአየር ጸባይ ሁኔታ። ዛሬ ምሽት ሀይፋ 16 ዲግሪ ሴንቲግሬድ፣ ቴላቪቭ 17፣ ኢየሩሳሌም 19፣ ቤርሻባ 16፣ ኢላት 15 ዲግሪ ሴንቲግሬድ። ነገ ሀይፋ 24 ዲግሪ ሴንቲግሬድ፣ ቴላቪቭ 24፣ ኢየሩሳሌም 27፣ ቤርሻባ 31፣ ኢላት 36 ዲግሪ ሴንቲግሬድ ነው። ተመልካቾቻችን እንግዲህ ጣቢያችን ከነገ ምሽት ጀምሮ የመታሰቢያ ቀን በማስመልከት የተለያዩ ዝግጅቶችን ይዞ ይቀርባል። ካሉን ዝግጅቶቻችን አንዱን ባጭሩ ቶን ሸሊ ኢማጀርማኒም ሀያ በሹክ ለመጀመሪያ ጊዜ ጀርመኖችን ያየኋቸው ከገበያው ነበር። ከዛ በፊትም አይቻቸው ነበር። ከሁሉ በፊት ግን በእግዚአብሔር ማመን ለምን እንደተውኩ ልንገራችሁ። አያቴ በጣም ሃይማኖት አጥባቂ ነበረች። ሁልጊዜ የሃይማኖት ትምህርት አስተምረን ነበር። ጥሩ ሃይማኖተኞችና የእግዚአብሔርን ቃል እንድንፈጽም ካሽሩትና ሚጽባዎችን እንድናደርግ ታስተምረን ነበር። ሸኒትናይ ክሞ ብነይ ብኖት ይስራኤል ክሸይሮት ወሂነይ ኪፊሽ አማርት ለኹም ኮድም ታሚት ይስተባፍቲ በኹት ቅድም እንደነገርኳችሁ ሁልጊዜ በውጭ ወደ ገበያው እሄድ ነበር። ከዛ በሽንጂካ በሚባለው መንገድ በአንድ ላይ ተሰብስበው ሲመጡ አሻግሬ አየሁ። በመንገዱ ዳርና ዳር የታጠቁ የጀርመን ወታደሮች ከመሃል አድርገው ብዙ ይሁዳውያንን እየገፈተሩ እየደበደቡ ወደ ገበያ ያመጧቸዋል። ከዛ የጀርመን ወታደሮች ይሁዳውያንን ከመሃል አድርገው ዙሪያውን ከበቧቸው። ኦልኺም ወጀርማኒም ሾምሪም አለም ምሽኔ አዝደዲም ואני רואה ከዛ አንዱን ራብ ወስደው በመቀስ ጽሙን ቆረጡት። እኔ ሁሉንም ነገር ዝም ብዬ መለከት ነበር። ራቡም አይኖቹን ወደ ላይ አድርጎ ወደ ሰማይ ሳያለቅስ መጸለይ ጀመረ። ከዛ ለሌሎችም ይሁዳውያን አብረው እንዲጸልዩ ትእዛዝ ሰጣቸው። ጀርመኖችም ተናደዱ። በዱላ ሁሉንም ይሁዳውያን ሲመቷቸው ደማቸውም እንደ ጎርፍ ሲፈስ አየሁ። ከዛ ወደ ቤት እየሮጥኩ ሄድኩና ደጃፉን በኃይል ከፍቼ ከቤት ገባሁና ለአያቴ እግዚአብሔር የለም እያልኩ ነገርኳትና ማልቀስ ጀመርኩ። አያቴም ከጭኗ ላይ ታቀፈችኝና አንቺ አይደለሽም የእግዚአብሔርን ስራና እግዚአብሔር የለም የምትይው ያምራ ማከራ ለክነክታቲ አማርቲ ትሪሳፍ ተብስፓርቲላ ואז יושיבה אותי על ברכיה ואמרה ራቡ ሲያወርዱትና ሲመቱት ሲዘምር ያየሹ ከሰማይ ከእግዚአብሔር ኃይል ስላገኘ ነው። አሁን ከኔ ጋር አብረሽ ቁጭ በይና እንጸልይ። እኔም ከአያቴ ጋር በመሆን ለራቡ ነፍስ ጸሎት ጀመርን። ואני ישבתי עם סבתא והתפללתי לנשמת הרב. የወገኖቻችን ነፍስ ይማር። እንግዲህ ዝግጅታችን ከማጠቃለላችን በፊት ጋቢ እስኪ ለመጨረሻ ይህን የመታሰቢያ ቀን በማስመልከት የእስራኤል ሕዝብና ዓለም ምን ጥቅም ያገኛል ከዚህ?
ዋናው ትልቁ ቁም ነገር በእስራኤል በኩልም በእስራኤል ባለስልጣናት፣ በከፍተኛ ባለስልጣናት ከጠቅላይ ሚኒስትር አንስቶ እስከ ማለትም ፕሬዚዳንቱ ሁልጊዜም የሚሉት ምንድን ነው? ይህ ነገር አይደገምም ነው። ከዚህ በኋላ ይህ አይነት ግፍ የተፈጸመው በጀርመን የተፈጸመው ድርጊት እንደገና እንዳይፈጸም እኛ እንሰራለን የሚለውን ሁኔታ ነው እንግዲህ ሁልጊዜም እየተከተሉ መሪ ቃል ሆኖ እየመራ ያለ ማለት ነው። ስለዚህ እስራኤል ይህም በተመለከተ ራሷን ያደራጀችበት ያጠናከረችበት እና በጣም ግዙፍ የሆነ ቴክኖሎጂን ተመርኩዞ በጣም ኃይለኛ የሆነ መከላከያ ሰራዊት እንግዲህ ከእግዚአብሔር በታች ማለት ነው መከላከያ ሰራዊት ተገንብቷል። በዚህ መሰረትም ማንኛውም ጠላት እስራኤል ሊያጠፋ የመጣ ወይም ደግሞ ከዚህ በፊት እንደነበረው አገር ስለሌለን ብቻ ልክ እንደ በግ እየተነዳን ወደ ሰዓት የተቆሰቆሱት እነሱ አሁንም ተመልሶ እንዳይደገም በዚህ ላይ ከፍተኛ ስራ አሁን በእስራኤል ሀገር እየተሰራ ነው ማለት ነው። ስለዚህ ሌላም ደግሞ የዓለም አቀፍ ማህበረሰብ በሙሉ እዚህ ማየትና ይህን ደግሞ መማርና ማጤን አለበት። ወደፊት ደግሞ በእውነት ይህን ጥያቄ በዚህ ዙሪያም ልጠይቅ ነበር። ሁለተኛ ቅድምም ዶክተር መልካሙን ጠይቄው ነበረ። በእውነት ግን የዓለም ህዝብ ነው ዓለም በዚህ የተማረው ነገር አለ ብለህ ታስባለህ? አሁን በአሁኑ እንኳ በ21ኛው ሺ ክፍለ ዘመን ላይ የምናየው በአፍሪካም ሆነ በአውሮፓም ሆነ ራሱ በአሜሪካም የምናየው ነገር በሙሉ እውነት ዓለም ተማረ ይመስልሃል? እኔ በእኔ ይንታ የተማረ አይመስለኝም። ጉዳዩን አይቶታል፣ ያውቀዋል። ቢሆንም ግን አሁን ያለንበት ዓለም ያሳየን ምንድነው? ጥቅመኛ ዓለም ነው። እውነትንና ፍትህን የሚመለከትና ወደፊት ደግሞ እውነትና ፍትህ እየመራው የሚሄድ ሳይሆን ጥቅምን የተመረኮዘ እና በጥቅም ምክንያት የሚሰራ ዓለም ነው እያየን ያለን። እስራኤልንም ብንመለከት ማለት ነው። አሁን እስራኤልንም ብንመለከት ሁልጊዜም እንዲህ አይነት ድርጊት በጀርመን የደረሰው ጭፍጨፋ በሰው ልጆች ላይ እንዳይደርስ ከፍተኛ ጥረታችን እናደርጋለን፣ እንዳይደገመም እንሰራለን ይባላል። ግን በተለያዩ ቦታዎች ለምሳሌ እንዲህ አይነት በአፍሪካን በለው ወይም ደግሞ አሁን እንደምናየው ከሆነ በዩክሬን ሌላው ደግሞ ውሰድ እና ሰሜን ኮሪያ እዚያ ውስጥ አሁን የሚደረገውን አናውቅም። በጣም በርካታ የሰው መብት መጣስ እና በርካታ ሰዎችም ሁልጊዜ እየተገደሉ ያለበት ሁኔታ፣ በጀምላ እየተቀበሩ ያለበት ሁኔታ አለ። በዚህ ላይ ለምሳሌ አሁን ማንም ሰው ተነስቶ ይህንን አቆማለሁ ብሎ በዓለም ያለ ሀያላን መንግስታትን በለው ሌላው እስራኤልንም ጨምሮ ይህን እናቆማለን ተብሎ የሚነሳ የለም። ሁሉም የሚያየው ምንድን ነው? አይ ከኔ ካልደረሰ ችግር የለም ነው። እዚያ በፊት እንደነበረው በጀርመን ሲጨፈጨፉ እንደነበረው አይ እኛንም እንዳይነካነ ብቻ ዝም እንበል። አንዳንዴ ምንድን ነው የሚባለው? አሁን ሰው ምራቁ እንኳን እንትፍ እያለበት አይ ዝናብ ነው ካፊያ ነው እያለ እንደሚሄደው የዚህ አይነት ሁኔታ ነው እንግዲህ የነበረ። አሁንም የምናየው ብዙ አንዳንዴ የዓለም መንግስታትም ማህበረሰብም አይኑን ጨፍኖ የሚያሳልፈው እና አይቶ እንዳላየ የሚያዩ ሁኔታ ነው ያለ። ከዛው ህብረተሰቡ ዓለም ዝም ብሎ እንደዚህ ብቻ ሳይሆን ህብረተሰቡን በምትመለከትበት ጊዜ እያንዳንዱን ከኛ ራሳችን ሁሉም በምናየው አሁን ትክክለኛውን ፍርድ ለመፍረድ ወይም ደግሞ ትክክለኛው ፍትህ ይሄ ነው ብሎ ያንን የሚመለከት ህዝብ ሳይሆን ያለ አሁን ያለው ሁሉም ጥቅሙን ለእኔ ምን ይጠቅመኛል፣ ይህን ብናገር ምን ይጠቅመኛል፣ ይህን ባደርግ ምን ይጠቅመኛል የሚለው ሁኔታ የሚያነሳ ስለሆነ እንግዲህ ባለው ሁኔታ እስራኤል ራሷን መዘጋጀት አለባት፣ ጠንክራ መታገል አለባት። ከዚያ ውጭ የሚመጣውን ደግሞ እንዳገር ጋቢ ለሰጠህ ማብራሪያ አመሰግናለሁ። መልካም ምሽት መልካም ሌሊት ይሁንልህ። ተመልካቾቻችን እንግዲህ አስታውሱ፣ አትርሱ። ነገ ምሽት ላይ የመታሰቢያውን ቀን በማስመልከት ከዋናው ስነ ስርዓት በቀጥታ ስርጭት እናስተላልፋለን። የዛሬውን የምሽት የወቅታዊ ዜና ክፍለ ጊዜያችን እስካሁኑ ነበር። የፌስቡክ ድረ ገጻችን መከታተላችሁን ቀጥሉ እያል መልካም ሌሊት።